ምድር ረፍት ከሌላት አንተ ረፍት የለህም። ያንተ ምድር ረፍት ከሌላት አንተ ረፍት የለህም። አንዳንድ ጊዜ ክፉ ነገር በሚሰማበት ሰሞን ሰው ማይንዱ ረፍት የለውም። ተኝቶ ረፍት የለውም። እየሄደ ረፍት የለውም። እየበላ ረፍትን ቴስት አያደርገው። ምንድን ነው ከዚህ በኋላ የሚቀጥለው የሚለው ነገር ስጋት ውስጥ ይጨምረዋል። ውስጡ አያርፍም። ምድር የሆነ ረፍት አጣች ማለት አንተ ራስህ ረፍት አጣ ማለት ነው። እግዚአብሔር ደግሞ ለአንተ ረፍት መስጠት ሲፈልግ፣ ለአንቺ ረፍት መስጠት ሲፈልግ ኢንዲቪዥዋሎችን ሳይሆን እግዚአብሔር አምላክ ምድር ነው የሚጎበኘው። በጌዲዮን ዘመን ይላል እግዚአብሔር ከሚዲያማውያኖች ከጠላቶቻቸው ሁሉ ነፃ ወጣና በእርሱ ዕድሜ 40 ዓመት አሳረፋት ይላል። አንዳንዶቹን ደግሞ 80 ዓመት ከሞአብ ከጠላቶቻቸው አሳረፉ ይላል። ታዲያ ይሄ ረፍት እንዴት ይመጣል? እግዚአብሔር የተባረከ ይሁን። አንዳንድ ጊዜ ሰው የሚሸከመው ነገር አለ። ምድርን የሚረብሽ ነገር ተሸክሞ ሰው ሊሄድ ይችላል። That's why we preach deliverance. ለዚህ ነው ነፃነትን ምን ሰብከውም እንደገናም ደግሞ ለነፃ መውጣት ምን ጸልየው። ብዙ ሰው ማንኛውንም ከእግዚአብሔርም ለማንኛውም ሰው የማይመች ነገር ሲያደርግ ካያችሁት እሱ በራሱ አምቢሽን ወይም ምኞት ወይም ሐሳብ የሚሰራው ብቻ አይደለም። ምናልባትም ያ ሰው something different against የሆነ የማይመች ነገር የሚያስደርግ ተጻራሪ መንፈስ በላዩ ላይ ሊኖርበት ይችላል። ምክንያቱም ሰው በራሱ ዝም ብሎ መጥፎ መሆን አይችልም። ከሆነ ዓለም ጋር ኮኔክት ያደርጋል። እግዚአብሔር አምላክ ዛሬ ልስን በደንብ እዚህ ያላችሁ በቀጥታ ስርጭት የምታዩ ዲስታንስ ኢዝ ናት ባሪያር ርቀት ችግር አይደለም። አይታችኋል። እኔ እዚህ ሆኜ ስጸልይ የትም ዓለም ላይ ያለ በመናፍስት የታሰረ ሰው ነፃ ይወጣል። አሜን። እዚህ ሆኜ የእግዚአብሔር መንፈስ የትኛውም ቢሮ የትኛውም ቤት ይገባል። የትኛውም ምድር ላይ ያልፋል። የትኛውም የተደበቀ የተሰወረ አያመልጠው። በዛ ሰው ምክንያት አንዳች ክፉ ነገር እንዲሆን ጨለማ ዲዛይን ያረገው ካለ ዛሬ እርኩሳን መናፍስቶችን ራቁታቸው እናስቀራቸዋለን። አይ ኖው ዘ ኦቶሪቲ ኦፍ ሄቨን የሰማይን ስልጣን በደንብ እረዳለሁ። ኢትስ ጀስት አ ወርድ ቃል ብቻ ነው። ነገር ግን ሲሰራ ኃይለኛል። ብትንትና አድርጎ ያስቀምጣል። እስኪ አንድ ሰው ጮህ አሜን ይበል። አያችሁ አንድ ጊዜ እንደዚህ አለ ኤልያስ የእግዚአብሔርን ሥራ በሚያገለግልበት ዘመን አካዝ የሚባል አንድ ንጉስ ነበር ይላል። እና ከዓይነ ርግቡ ወድቆ ታሞ ስለነበረ በሕይወት እኖራለሁ ወይስ አልኖርም በልና የአቃሮንን አምላክ ብኤልዜቡልን ሄደ ጠይቅ ብሎ የሱን ሰው ላከ ይላል። እሱ ሰው ሲልክ ኤልያስ ቤት ውስጥ ቁጭ ብሎ ይሰማ ነበር፣ እግዚአብሔር ይነግረው ነበር። አያችሁ መዳን ከእግዚአብሔር ብቻ እንደሆነ ያቅ ዘንድ መልእክተኛ ላከበት። በእስራኤል አምላክ ስለሌለ ነው አንተ የአቃሮንን አምላክ ብኤልዜቡልን ያድነኛል ወይስ አያድነኝም ብለህ የምትናገረው ወይም የምትልከው? ይህንን እንድታቅ እቤቱ ሂ ሪሊዝ ወርድ ወርድ ነው። ቃል አደገኛ ነገር ነው። ከሚተኮሱ ነገሮች ይበልጣል። አልገባችሁም? ከወጣህበት አልጋ ላይ ትሞታለህ እንጂ በሰላም አትወርድም። አንተ የምትወርደው ሞተህ ነው። አይቀርልህም። የፈራውን ቃል ተናገረበት። የእግዚአብሔርም ሰው እንደተናገረ ሰውየው ሞተ ይላል። እጆቻችሁን አንሶ። ይሄ እግዚአብሔር ጉባኤ ነው። ለምድሪቱ ሕዝብ የማይመች ማንኛውም የእርኩሰት ኃይል ወይም መጋለቢያ ዛሬ እግዚአብሔር አምላክ መንገዱ ላይ ይቆምበታል። እስቲ ስወርድ ይሄ ቃል ነው። ግን አሁን ሲሰራ ታያላችሁ። ምን ነው አሜን የሚለኝ ሰው ዛሬ ጠፋ? በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ለምድሪቱ ነውጥ፣ ለምድሪቱ ረብሻ ምክንያት የሚሆነው ማንኛውም ጉዳዮች ላይ መንገዳቸው ላይ ይቆማል።
የምድራችን ተስፋ እግዚአብሔር ብቻ ነው። ተስፋው ደግሞ ሰላምና ክብር ብቻ ነው። ከዚህ በተቃርኖ የሚቆም ማንኛውም ነገር ጮህና አይሰራም ብሎ ታንክ ዩ ኢየሱስ የተባረከ ይሁን። እስኪ ረፍት ይሆናል በሉ ጮክ በሉና ማን ነው እስቲ እንደው ጮክ ብሎ ማለት ቴስት ማድረግ አንዳንድ ነገሮች በጣም ከፈለጋችኋቸው የመነካት ያህል ቴስት ማድረግ ትችላለህ። እስቲ ረፍት እንዴት እንደሆነ እንደምትረዱት አላቀም ግን እስቲ አንድ ሰው ጮሆ ረፍት ይሆናል ይበል እስቲ ረፍት ይሆና በኢየሱስ ስም ለኢትዮጵያ ረፍት ይሆናል። አሜን። ለህዝቧ ረፍት ይሆናል። አሜን። ለምድሯ ረፍት ይሆናል። አሜን። ለንፋሷ፣ ለአየሯ፣ ለተራሮቿ፣ ለውሃዋ ረፍት ይሆናል። አሜን። ምድር ከዚህ በኋላ አፈሯ ደም አይቀምስም። አሜን። በጌታ በኢየሱስ ክርስቶስ ስም ጸልይኩ። አሜን። ሲረፍት በሉስቲ ረፍት እግዚአብሔር አምላክ በዘመን መካከለ ለረፍት የሚያስነሳቸው ሰዎች አሉ። ዘመንን የሚረዱ በመንፈስ ዓለም አይናቸው የተከፈተ እግዚአብሔር አምላክ ልብ ውስጥ ያለውን ነገር ለመረዳት እድል የተሰጣቸው የረፍት ሰዎች አሉ። እግዚአብሔር እንደዛ ይነሳው ያርጋቸው። አሜን። እጆቻችሁን አንሱና እግዚአብሔር ሆይ በሉስቲ እግዚአብሔር ሆይ እኔን በሉ እኔን የእረፍት ምክንያት አድርገኝ በሉ የእረፍት ምክንያት አድርገኝ በኔ ምክንያት በሉ በኔ ምክንያት ምንም ነገር አይሰማ ምንም ነገር አይሰማ እኔን በሉ እስቲ እኔ ለምድሬ ለምድሬ ለከተማዬ ለከተማዬ ለህዝቤ ለህዝቤ ለዘሬ ለዘሬ ለቤተሰቦቼ ለቤተሰቦቼ የእረፍት ምክንያት የእረፍት ምክንያት አድርገኝ በሉ አድርገኝ እንዴት ያለ መታደል ነው እንዴት ያለ መታደል ነው በእኛ ዘመን አሁንኛ የጸለይን እግዚአብሔር አምላክ አሁን በምን ጸልየው ጸሎት ብቻ የእረፍት ምክንያት ካደረገን እንዴት የታደልን ሰዎች ነን አልገባችሁም የእረፍት ምክንያት ከሆነሽ እንዴት የታደልሽ ሰው ነሽ ማለት ነው ኢየሱስ ይባረክ እግዚአብሔር ሰዎችን ለእረፍት ምክንያት አድርጎ ያስነሳል ስሙኝ ዝም ማለት እንችል ነበር እኮ ይሄ ፕሮግራም እኮ አሁን እንደሚደረገው አይነት ፕሮግራም ላይደረግ ይችል ነበር እኮ እኔም ይገባኝ እግዚአብሔር አምላክ እንዲህ አጀንዳ ሲሰጠኝ እንዲህ አይነት አጀንዳ ሰጥቶ ደግሞ አንቺን ሲጠራ አንተን ሲጠራ በቃ እግዚአብሔር አምላክ ለምድሪቱ መጎብኘት ምክንያት አድርጎኛል ብዬ አምናለሁ ደስ ይለኛል በዚህ ደስታ ከተካፈላችሁ አጨብጭቡ ለጌታ ክብር የማይገባ ነገር እንደሚሰራ ያልታሰበው ነገር እንደሚሰራ ወይም ደግሞ የሆነ ሌላ አጀንዳ አስቦ የሚሰራ ሰው አርጋችሁ ራሳችሁ እንዳትቆጥሩ እግዚአብሔር አምላክ ስለወደዳችሁ ለረፍት ምክንያት ሊያረጋችሁ አፋችሁን ለኢትዮጵያ ሰላም እንድትጸልዩ እንዲከፈት ዛሬ ጠርቷቸዋል እንኳን ደስ አላችሁ የምስራችሁንም የምትሰሙት እናንተ ናችሁ እነግራችኋለሁ እዚህ ውስጥ ያላችሁ የመጀመሪያው የኢትዮጵያ የክብር የበረከት የከፍታ የሰላም በኩር እናንተ ትቀምሱታላችሁ ለምን ካልከኝ የጸለይከውን ጸሎት ማንንም ኤክስፒሪየንስ ከማረጉ በፊት አንተ ታረጋዋለህ አንቺ ታረጋዋለሽ በጌታ በኢየሱስ ክርስቶስ ስም እጸልያለሁ ባንተና ባንቺ ቤት ውስጥ እንደዚህ አይነት ክብር ይመጣል አሜን የመጽሐፍ ቃል አንዳንድ ቃሎች ላንብብላችሁ እግዚአብሔር ለረፍት ምክንያት ያደረጋቸው መጽሐፉን ሳነበው ራሱ ደስ ይለኛል የሚጣፍጥ ነገር አለው እግዚአብሔር አምላክ ይባረክ አሜን አሜን እግዚአብሔርም ይላል ኢያሱ ምዕራፍ 11 ቁጥር 23 ላይ እግዚአብሔርም ለሙሴ እንደነገረው ሁሉ ኢያሱ ምድሪቱን ሁሉ ያዘ ኢያሱም ለእስራኤል እንደ ክፍላቸውና እንደ ነገዳቸው ርስት አድርጎ ምድሪቱን ሰጣቸው ምድሪቱን ከሰልፍ ከጦርነት አረፈች ይላል አቤት እንዴት መታደል ነው ኢያሱ እንዲህ አይነት ድል ገጥሞት ነበር እስቲ ለጌታ ለኢየሱስ ክርስቶስ ክብር ይሁን በሉ እልልታ አምጡ እስቲ ሃሌሉያ በመሳፍንት ዘመን ይሄ ብቻ አይደለም የሆነው ምድሪቱም 40 አመት አረፈች የቀኔዝም ልጅ ጎቶሊያ ሞተ ይላል ጎቶሊያ የነውጥ ሰው ነች ያልተገባት ሰው ነበረች ልክ የጎቶሊያ ልጅ ሲሞት ምድሪቱ አረፈች ይላል እስኪ አንድ ሰው ጮህ ረፍት በሉ ባካችሁ ከዚህ በላይ ተናገሩ ከዚህ በላይ ረፍት ከዚህ በላይ ጮክ በሉና ተናገሩ ረፍት ከዚህም በላይ ተናገሩ ረፍት
ጮክ በሉና ረፍት በሉ ረፍት በመሳፍንቴ ብቻ አይደለም የሆነው በዚያም ዘመን በዚያም ቀን ሙአብ ከእስራኤል እጅ በታች ተዋረደ ምድሪቱም 80 አመት አረፈች ይላል ከድል በኋላ ይህ መሳፍንት ምዕራፍ 3 ቁጥር 30 ላይ ያለቃል በዚያም ቀን ይላል ያ ቀን ይሄ ይሆናል በዚያም ቀን ሙአብ ከእስራኤል በታች እጅ ተዋረደ ሙአብ የእስራኤል ጠላት ነው እግዚአብሔር ጠላቶችን አዋረደለትና ልክ ጠላት ሲዋረድ ምድሪቱ ይላል 80 አመት ከጦርነት ከረብሻ ከክፋት ከነውጥ 80 አመት አረፈች ይላል ያ ቀን ዛሬ ይሁንላችሁ ለኢትዮጵያ ያ ቀን ዛሬ ይሆን ለኢትዮጵያ ያ ቀን ዛሬ ይሆን የኢትዮጵያ ዛሬ ይሁን ያ ቀኗ አንድ ሰው ጮሆ ለኢትዮጵያ ቀኗ ዛሬ ይሁን ይበሉ ባካችሁ ለኢትዮጵያ ዛሬ ቀኗ ይሁን ኢያሱ ምዕራፍ 14 ቁጥር 15 የኬብሮንም ስም አስቀድሞ ቅሪያት አርባቅ ትባል ነበር ይህም አርባቅ በኤናቅ ሰዎች መካከል ከሁሉ ከፍ ያለ ነበር ምድሪቱም ከውጊያ አረፈች ይላል እስኪ አንድ ሰው ጮሆ ከውጊያ አረፈች በሉ እስቲ ምድር ራሱ ረፍት ትፈልጋለች ተናገሩ ባካችሁ ምድሪቱም ከውጊያ አረፈች በሉ ጮሁና ምድሪቱም ከውጊያ አረፈች መሳፍንት ምዕራፍ 8 ቁጥር 23 ያዙ ዝም ብላችሁ እቤታችሁ ሄዳችሁ ታነባላችሁ ሚዲያምም በእስራኤል ልጆች ተዋረደ ሚዲያም የእስራኤል ጠላት ነበር ከዛስ ራሳቸውንም ዳግመኛ አላነሱም በጌዲዮንም እድሜ ምድሪቱ 40 አመት አረፈች ይላል ይሄም አረፈች ነው 80 አመት አረፈ 40 አመት አረፈ ሚዲያምን ሲመታ ሙአብን ሲመታ ምድር አረፈች ይላል እግዚአብሔር ይባረክ ዛሬ አይ ፕሮፌሳይ ለናንተ ላንቺ ለምድሪቱ ረፍት ይሆናል ዛሬ አልሰማኝም አንድ ሰው ጮሆ አሜን የሚል ሰው አለ አንድ ሰው ጮሆ ረፍት ይሆናል ይበል ረፍት ይሆናል የመጨረሻውን ቃል አነባለሁ ዕብራውያን ምዕራፍ 4 ቁጥር 4 ላይ እግዚአብሔርም ለሙሴ እንደተናገረው ሁሉ ኢያሱ ምድሪቱ ቀን ከስራ ሁሉ አረፈ ብሏልና ኢየሱስ ክርስቶስ የተባረከ ይሁን ኢየሱስ ክርስቶስ የተባረከ ይሁን እስኪ አንድ ሰው ጮሆ አረፈ ይበልስቲ አረፈ ምድሪቱ አረፈች ይበልስቲ ምድሪቱ አረፈች ይሁን ምድር ረፍት ከሌላት አንተ ረፍት የለህም ይስማል ዛጋ ያንተ ምድር ረፍት ከሌላት አንተ ረፍት የለህም አንዳንድ ጊዜ ከፉ ነገር በሚሰማበት ሰሞን ሰው ማይንዱ ረፍት የለውም ተኝቶ ረፍት የለውም እየሄደ ረፍት የለውም እየበላ ረፍትን ቴስት ያረጋው ምንድነው ከዚህ በኋላ የሚቀጥለው የሚለው ነገር ስጋት ውስጥ ይጨምራል ውስጡ አያርፍም ምድር የሆነ ረፍት አጣች ማለት አንተ ራስህ ረፍት አጣ ማለት ነው እግዚአብሔር ደግሞ ላንተ ረፍት መስጠት ሲፈልግ ላንቺ ረፍት መስጠት ሲፈልግ ኢንዲቪጁዋሎችን ሳይሆን እግዚአብሔር አምላክ ምድርን ነው የሚጎበኘው በጌዲዮን ዘመን ይላል እግዚአብሔር ከሚዲያማውያኖች ከጠላቶቻቸው ሁሉ ነፃ ወጣና በርሱ እድሜ 40 አመት አሳረፋት ይላል አሜን አንዳንዶቹ ደግሞ 80 አመት ከሞአብ ከጠላቶቻቸው አሳረፈ ይላል እጆቻችሁን አንሱ እግዚአብሔር አምላክ ኢትዮጵያን ከጠላቶቿ ያሳርፋታል አሜን ምድሪቱን ከጠላቶቿ ያሳርፋታል አሜን በቅርብ ጊዜ ተሰማላችሁ እግዚአብሔር አምላክ የረፍትን ኃይል በምድራችን ላይ ሲሄድ ታያላችሁ አሜን እግዚአብሔር ይባረክ አሜን አሜን ታዲያ ይሄ ረፍት እንዴት ይመጣል እጃችሁን አንሱ አንደኛ ነገር ሲገለጥ ምድር ታርፋለች ምን ሲል ይወላችሁ እግዚአብሔር አምላክ በጣም ሲያዝን ማንም ሰው ምንም ሳይሰማ ድንገት የሚመጡ ጥፋቶችን ያሳያቸዋል
ለሊት ተኝተ አንተ ሳታቅ የሆነ ነገር ተሰማለህ አንድ ጊዜ ረብሻ ይሄ ማለት እግዚአብሔር በጣም ሲያዘን ነው እግዚአብሔር ደግሞ በጣም ለምድር ሲጠነቀቅ ምንም ከመሆኑ በፊት ተነስላል ተነሽላል ተንበርከክላል ጮህላል ማልዲላል አሳርፈሃለሁ ይላል አሳርፍሻለሁ ይላል ለምን ካላችሁ እግዚአብሔር ስለሚወድ አሁን እኔ የሚገባኝ ነገር ስለ ኢትዮጵያ እግዚአብሔር አምላክ ግድ ብሎታል አጠገባችሁ ያለውን ሰው እግዚአብሔር ስለ ኢትዮጵያ ግድ ስላለው በሉ ነገር ተገለጠ አሜን እስኪ አንድ ሰው ጮሆ አሜን ይበል የእግዚአብሔር ቃል ዳንኤል ምዕራፍ 9 ላይ ሲናገር ኢየሩሳሌም ፈርሳ እንደገና የምትጎበኝበት 70 ዓመት ነበር አለ ይሄን የተናገረው ነብዩ ኤርሚያስ ነው ከሰባ ዓመት በኋላ ግን እግዚአብሔር ኢየሩሳሌምን ከባቢሎን ምርኮ ከጠላቶቿ ያሳርፋትና ነጻ ትወጣለች። ይህንን ነገር ኤርሚያስ ተናግሮ ኤርሚያስ በቦታው የለም። አንድ ሰው ግን መጽሐፍ ይዞ ተነሳ ስሙ ዳንኤል የሚባል። የዛን ጊዜ ግን ሰው ሁሉ እንቅልፍ ይዞት ተኝቶ ነበር። አንድም ሰው አላስተዋለም ነበር። የኢየሩሳሌም መጎብኘት የኢየሩሳሌም ጉብኝት እግዚአብሔር አምላክ የሚያሳርፍበት ዘመንና ጊዜ እንደቀረበ ሰዓቱን ወቅቱን የለየ አንድ ሰው ነበር። መጽሐፉም ሲነግር እንደዚህ ይላል ማንንም በማያስተውልበት ሰዓት ለዳንኤል ነገር ተገለጠለት ነገሩም ጦርነት ነበር ይላል። ተዘጋጅታለህ አጠገብ ያለው ሰው ሲተዘጋጅታለህ ይበሉስቲ ነገር እንደተገለጠለት ሰው ተዘጋጅታለህ ይበሉት። አሁን የተዘጋጀህ ከሆንክ በሉትስቲ የኢትዮጵያን ምድር በሉስቲ የህዝቧን በሉስቲ ስለ ጉብኝቷ በሉስቲ ትዋጋለህ እግዚአብሔር አምላክ መልሱን አሁን ያደርግልሃል እንደዚህ ይላል ለዳንኤልም ነገር ተገለጠለት። እስኪ ጆቻችሁን አንሱ ዛሬ በሉ ዛሬ ነገር ተገልጦልኝ መጥቻለሁ ነገር ምንድነው ስትሉ ዳንኤል ምዕራፍ 9 ላይ እግዚአብሔር ኢየሩሳሌምን ለማሰብ የቀጠረው ቀን ነበር። እግዚአብሔር ለኢትዮጵያ አልተናገረም? ኢትዮጵያ ጆቹዋን ወደ እግዚአብሔር ተዘረጋለች የሚል ተስፋ የላትም? ተስፋ አልተሰጣትም? እህትም ቢትቃል የምታቆ ስንት ናችሁ? ስለ ኢትዮጵያ 42 ጊዜ በመጽሐፍ ቅዱስ ተጽፏል። እና አሜሪካ ሳይጻፉ እና ጀርመን ሳይጻፉ እግዚአብሔር ስለ ኢትዮጵያ ተናግሯል። የኢትዮጵያ የመጨረሻ ተስፋ እጆችን ወደ እግዚአብሔር መዘርጋት ነው እንጂ ጥፋት አይደለም። አሜን። ይሄ ተስፋ ግን የሚፈጸመውና የሚሞላው የሚማልዱና የሚጸልዩ ሰዎች ባሉበት ምድር ላይ ሲሆን ነው። አሜን። ነገር ተገልጦልኛል ዘመኑ አሁን ነው ጊዜው አሁን ነው የሚል ሰው እጆቹን አንስቶ ተገለጠልኝ ይበል ባካችሁ። ተገለጠልኝ። የተገለጠለት ሰው እግዚአብሔር አምላክ ስፔሲፊካሊ ሲዝኑን ታይሙን ነግሮኛል ስለ ኢትዮጵያ ጸልያለሁ እግዚአብሔር ታምራት ያረጋል የሚል ሰው እጆቻችሁን አንሶ እግዚአብሔር አምላክ በሉስቲ እግዚአብሔር አምላክ ታምራት ያደርጋል ምድሬን ህዝቧን ከጥፋት ከአመጽ ከእልቂት ይታደጋታል ምድሬ ላይ ክብር ሰላም ከፍታ ብቻ ይሆናል አሜን አንድ ሰው ጮሆ አሜን ይሆናል ይበልስቲ አሜን ይሆና ዛሬ እግዚአብሔር አምላክ እንደ ጌዲዮን ለምድሪቱ የመፈቻ የማረፍ ምክንያት የማይሆን ተጻራሪ መንፈስ ያለበት የእግዚአብሔርን እሳት ሲጠራ እግዚአብሔር አምላክ ያንን ክፉ መንፈስ በፊቱ ይደፈዋል አሜን አንድ ሰው አሜን አላለም አሜን ያንን የጨለማ ኃይል በፊቱ ይጥለዋል አሜን እግዚአብሔር አምላክ በፊቱ ይደፈዋል አሜን ይሄ ሆናል የሚል ሰው ጮሆ አሜን ይበል አሜን ክብር ለጌታ ለኢየሱስ ክርስቶስ ይሁን አሜን አሜን ሃሌሉያ ሃሌሉያ ኢየሱስ ይባረክ ሃሌሉያ አሜን አሜን ምን ይሆናል ረፍት ይሆናል
ምድር የሚታየህ ረፍት ይሆናል። ተናገሩ ባካችሁ። ረፍት ይሆናል። ለምድራችን ምን ይሆናል? ረፍት ይሆናል። ተናገሩ ምን ይሆናል? ረፍት ይሆናል። እንግዲያውስ እግዚአብሔር አምላክ በሰኔ ወር ተመሽጎ የሚሰራውን ዘንዶ ወገቡን ይዞታል። አሜን። አሁን በመንፈስ የማይ መነቃነቅ የለም። አሜን። አንድ ሰው ጮሆ አሜን አላለም? አሜን። ምንም የክፋት ጥንስስና አጀንዳ በዚህ ምድር ላይ አይሳካም። አሜን። ለምን ካላችሁ I see in my spirit በመንፈስ ያለው ዘንዶ ታስሮ ተይዞ ያለው። አሜን። ተይዟል። አንድ ሰው ጮሆ አሜን ይበል። አሜን። ስለዚህ ጮሁና ረፍት ይሆናል በሉ ባካችሁ። ረፍት ይሆናል። ማናዲ ለሐራቫ ሼካራቫ ሲፕራዲያማ ረፍት የሚመጣው እግዚአብሔር አምላክ በሚወዳቸው ወይም ለረፍት በሚያደርጋቸው ሰዎች ምክንያት ነው። ሰዎች ለረፍት ምክንያት ይሆናሉ፣ ለአመጽም ምክንያት ይሆናሉ። አሁን የምንጸልየው ለአመጽ ምክንያት የሚሆኑ ሰዎችን ወደ ልባቸው የሚመልስ የእግዚአብሔር እጅ እንዲዘረጋ ነው። አሜን። ምን ነው አሜን ቢል አንድ ሰው? አሜን። እስኪ አንድ ሰው ጮሆ አሜን ይበል። አሜን። የምንም ነገር ጉዳዮቻቸውን ምክንያት እልቂት አድርገው የማይነሱ ጥፋትን ምክንያት ወይም ደግሞ መፍትሄ አድርገው የማይነሱ እልቂትና ሞትን መፍትሄ አድርገው የማይነሱ ለሰላም ብቻ የቆረጡ እንዲሆኑ የሚያደርግ እግዚአብሔር አምላክ ልብ በመቀየር ይታወቃል። ታውቃላችሁ። ለዚህ ነው እግዚአብሔር ቃል በትንቢት መጽሐፍ ሲናገር ድንጋዩን ልብ አወጣለሁ አለ፣ ከዛስ የሥጋ ልብ ሰጣቸዋለሁ አለ። ሰው ልባችሁ ሲቀየር፣ የሰው ልብ ሲቀየር እግዚአብሔር አምላክ መፍትሄዎችን ሁሉ ከጥፋት ይልቅ የሰላም አድርጎ እንዲነሳ ያደርጋል። አሜን። ዛሬ እንጸልያለን ማንኛውም ለጥፋት ምክንያት የሚሆን ልብ በኢየሱስም በኢትዮጵያ ዳርቻዎች ላይ ይቀየራሉ። አሜን። ልብ ይቀየራል ዛሬ። አሜን። ድንጋይ ልብ ይወጣል፣ የሥጋ ልብ ይከተማል ዛሬ። አሜን። ወደ ማስተዋል ይመጣል። አሜን። እንደዚህ ያለው በጠረጴዛ ዙሪያ ስምምነቶች ያለው አሜን። የሰላም ስምምነቶች አሜን። አዎ ስምምነቶች አለ። ኢየሱስ ይባረክ። በትልልቅ ጠረጴዛ ላይ በቃ የሚል ከሰማይ በእሳት የተጻፈ ጽሑፍ አለ። አሜን። እግዚአብሔር አምላክ በቃ ካለ በቃ። አሜን። ማንም ሰው ይሄን ተራምዶ ምንም ማድረግ አይችልም። እግዚአብሔር አምላክ ለሰላም የሚዘረጉ እጆችን በመድራችን ላይ ያሳየናል። አሜን። እግዚአብሔር አምላክ ጌዴዎንን ለሰላም ምክንያት እንዳደረገ፣ ኢያሱን ለሰላም ምክንያት እንዳደረገ፣ ከነሱ በኋላ ህዝባቸውና መድራቸው እንዳሳረፈ እግዚአብሔር አምላክ በዚህ ምድር ላይ የሚያሳርፉ ሞገስ ባፋቸው ላይ፣ ሞገስ በቃላቸው ላይ፣ ሞገስ በፊትና በግንባራቸው ላይ የተሸከሙ ሰዎችን እግዚአብሔር አምላክ አሁን ይልካል። አሜን። አንድ ሰው አሜን አላለም? አሜን። ከዚህ በፊት ስለ ካሪዝ ሰብካል። ካሪዝ ማለት በሂብሩ ሞገስ ማለት ነው። ሞገስ ማለት የተናገርከውን እሺ የሚያስደርግ ቅባት ማለት ነው። አሜን። ሰው የትኛውንም አይነት ቋንቋ ተናግሮ ሰዎችን እሺ ላያስብል ይችላል። ካሪዝ ያለው ሰው ግን፣ ሞገስ ያለው ሰው ግን ሁለት ቃል ተናግሮ እጅ ወደ ላይ የሚያስብል ለምርኮ የሚዳርግ መንፈስና ቅባት ያለበት ንግግር የሚሰጥ ቅባት ለዛ ሰው ይሰጣል። አሜን። እግዚአብሔር እጆቻችሁን አንሶ ይሄ ጉዳይ የሚመለከታቸው ሰዎች እግዚአብሔር በምድሪቱ ላይ ያስቀመጣቸው ሰዎች I don't mention the name ስምና ሜንሽን አላደርግም ምንም አለ። ነገር ግን እግዚአብሔር ራሱ ለዚህ ተልእኮ ያስቀመጣቸው ሰዎች አሁን ባሉበት ቦታ የእግዚአብሔርን ካሪዝ ሞገስ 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 በኢየሱስ ስም ይቀበላሉ። አሜን። እግዚአብሔር በል ያለኝን ነው የምለው። አሜን። አሁን ካሪዝ ያላቸውን ሰዎች ከዚህ በፊት አቴንሽን ያልተሰጣቸውን ጉዳዮች አሁን ይዘው ሲነሱ ቃሉ ራሱ በምድሪቱ ላይ በእያንዳንዱ ልብ ውስጥ እንዲከብድ ያደርጋል እግዚአብሔር። አሜን። ለምን ካላችሁ ያ ጠረጴዛ ላይ በቃ የሚለው ጽሑፍ ለሰላም የሚዘረጉ እጆች እንዲኖሩ የሚያስገድድ የእግዚአብሔር ቅባት ምድሪቱ ላይ ማለፍ ይጀምራል። አሜን።
እስኪ እጆቻችሁን አንሶ እጆቻችሁን አንሶ እጆቻችሁን አንሶ እግዚአብሔር እንደዚህ አይነት ነገር አለው። ማንንም ሰው እንቢ ዳይል ማረግ ይችላል አይችልም? ይችላል። እኔ አልሰማኝም አንድ ሰው ይችላል ይችላል አይችልም? ይችላል። There is charis spirit አለ ነገሮችን ሰው ማስተዋል እንዲችል የሚያደርግ ሰው ማገናዘብ እንዲችል የሚያደርግ የተነገረውን መልካም ቃል ተቀብሎ እሺ እንዲል የሚያደርግ መንፈስና ቅባት አለ። ያ መንፈስ በሚመለከታቸው ግለሰብና ሰዎች ላይ አሁን ያርፋል። እዚህ የጸለየን እግዚአብሔር አምላክ ይሞላቸዋል። እግዚአብሔር አምላክ ያስነሳቸዋል። እግዚአብሔር አምላክ ያስነሳቸዋል። በናዝሬቱ ጌታ በኢየሱስ ስም ስምምነቶች ተሰማላችሁ። አሜን። ስምምነቶች ታያላችሁ። አሜን። ብዙ የሆነ መስማማቶች ትመለከታላችሁ። አሜን። እግዚአብሔር አምላክ ለምድሪቱ ረፍት ለማድረግ ሰዎችን ይጠቀማል አሁን። አሜን። ሰዎችን ይጠቀማል አሁን። አሜን። ሰዎችን ይጠቀማል አሁን። አሜን። በናዝሬቱ ጌታ በኢየሱስ ስም አውሬው ታስሯል። ስለዚህ የጥፋት ነገሮች አይሰሩ። አሜን። አንድ ሰው ጮሆ ሰባት ጊዜ የጥፋት እጆች አይሰሩም ይበል። የጥፋት እጆች አይሰሩ። አንድ የጥፋት እጆች አይሰሩ። ሁለት የጥፋት እጆች አይሰሩ። ሶስት የጥፋት እጆች አይሰሩ። አራት የጥፋት እጆች አይሰሩ። አምስት የጥፋት እጆች አይሰሩ። ስድስት የጥፋት እጆች አይሰሩ። ሰባት የጥፋት እጆች አይሰሩ። አሜን አሜን አሜን። ብዙ ትላልቅ አገሮች ላይ እንደዚህ አይነት ሰዎች ተነስተው why we fight we don't need to fight we are brothers and sisters ብለው ተስማምተው ተጨባብጠው በሰላም የሚኖሩ አገሮች አሉ። ለምንድን ነው እንጣለው? እኛ እኮ እንድማሞች ነን የሚሉ ድንገት። ይሄ ቃል እኮ ከዚህ በፊት ተሞክሯል አልሰራም። እግዚአብሔር ግን ሲያዝ ይሰራል። አሜን አሜን። አላለም አንድ ሰው? አሜን አሜን። አላለም አንድ ሰው? አሜን። እግዚአብሔር አምላክ ለምድሪቱ አስቦ ከሆነ ካሪዝ በእያንዳንዳቸው ላይ አገር በሚመሩ ከተማ በሚመሩ አሜን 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 ክልል በሚመሩ አሜን የኢትዮጵያን ጫፍ በሚመሩ አሜን ሰዎች ላይ ካሪዝ the favor of God ይመጣል። አሜን። እግዚአብሔር አምላክ በየትኛውም ዳር ሆነው ያሉ ወንድሞችና እህቶች ላይ ይሄን ካሪዝ ያመጣል። አሜን። ሰው ይያወራ ይስማማል። አሜን። አይ ፕሮፌሳይ ትንቢት እናገራለሁ ይሄ ፈጥኖ ይሆናል። አሜን። እግዚአብሔር አምላክ ለሰላም ምክንያት ያደርገዋል። አሜን። አንድ ሰው ጮሆ ይሆናል ይበል። ይሆናል። ለምን ካላችሁ ምድሪቱ ታርፍ ዘንድ። አንዳንድ ነገሮች ሞር ካልኩለስ ናቸው። ለምሳሌ አንዳንድ ምድሮች ያለ ደም መኖር እንዳይችሉ መንፈስ ዓለም ላይ የሚሰራ ገቨርንመንታል ስፒሪት አለ። ማለት መሬቱ ዝም ብሎ ደም ይፈልጋል። በቃ የሆነ ወንድምና ወንድም ያናከስና የሆነ ደም መፍሰስ አለበት። አውሬው ካልተወጋ ደም መፍሰሱ አይቆምም። እጆቻችሁን አንሶ ፕሊስ። የዛሬ ቀን በእግዚአብሔር ፊት መስዋዕት እናረጋዋለን። እግዚአብሔር የተናገረው ነገር ይሆናል። ደም ለማፍሰስ የሚሰራ አውሬ ከምድራችን ላይ እንጨት እንደሚሰበር የተሰበረ ይሁን። አሜን። አንድ ሰው ጮ ይሰበር ይበል። ይሰበር። ኦኬ። ስለዚህ መንፈስ አንድ ጊዜ ትንሽ ነገር ልንገራችሁ። አንድ ነገር ከዛ በኋላ ወደ ጸሎት ነው መገበው። አረፍ በሉ ስሙኝ። ዳንኤል ምዕራፍ 10 ላይ 9ኛው ምዕራፍ ላይ ነገር ከተገለጠለት በኋላ የኢየሩሳሌም መጎብኘት እውን መሆኑን ከተረዳ በኋላ ጸሎት ሲጀምር ገና 21 ቀን በእግዚአብሔር ፊት መማለድ ይያለ። 21 ቀን አንደኛው ቀን ላይ መልስ የለም፣ ሁለተኛው ቀን መልስ የለም። ዘመኑን ግን ደርሷል፣ ቀኑ ደርሷል። ምንድነው ሲል ባየር ላይ ጸሎት እንዳይሰማ የሚከለክሉ አየር የሚይዙ ገዢነን የሚሉ ከተማው የኛነን የሚሉ መናፍስቶች አሉ። ኤፌሶን ላይ በአየር ላይ ስልጣን እንዳለው አለቃ መንፈስ ይላል። ተመላለሳችሁ የት ላይ? አየር ላይ። አያችሁ አንድ ጊዜ ከተሞች በመድረ ላይ እኛ እንኖራለን፣
ከተሞች አየር ላይ ግን በአየር ላይ የሚሰራ የመንፈስ አለቃም ይባላል። አለቃ መንፈስ ነው። እሱ ሰው ውስጥ አይገባም። ሰው ውስጥ የሚገቡ አጋንንቶችን ግን ይልካል ጉዳይ እንዲያስፈጽሙ። አየር ላይ ሆኖ ምንድነው ስራው ካላችሁ፣ በከተማው ወይም በምድሪቱ ላይ እሱ ያሰበው ነገር ብቻ እንዲፈጸም ያደርጋል። ለምሳሌ ፋርስ ባቢሎናውያን በፋርስ ዘመን ንጉስ ነበረ። ኢየሩሳሌም ፈርሳለች። የኢየሩሳሌም ህዝቦችን ሁሉ የሚያስተዳድረው የፋርስ አለቃ ነው። ገዝቶ ተቀምጧል። በአካል የፋርስ ንጉስ አለ። ነገር ግን ዳንኤል በጸለየበት ሰዓት የእግዚአብሔር መልአክ በ21ኛው ቀን መልሱን ይዞ ሲመጣ ዳንኤል ሆያል በመጀመሪያ ጸሎት መጸለይ ከጀመርክበት ቀን አንስቶ ጸሎት ተሰምቷል። መልሱን ይዤ እንዳልመጣ ግን በአየር ላይ የፋርስ አለቃ ተቋቋመኛል። የፋርስ አለቃ ንጉስ በአካል አለ። አየር ላይ ግን የሰማይ አለቃ መናፍስቶች አሉ። ጸሎት እንዳይመለስ የሚያደርጉ፣ ጉብኝት እንዳይመጣ የሚያደርጉ፣ ሰላም እንዳይኖር የሚያደርግ አየር ላይ የሚሰራ አለቃ መንፈስ አለ። ድገሙ ባካቸው። አሁን ገብቷቸዋል። አንዳንድ ከተማና አገር ላይ የሆነ ነገር እምቢ ብሎ ሲጣመም ካያችሁ ጉዳዩን ተውቱ። የመሬቱን ወደ ሰማይ ውጡ። አየር ላይ ታገኙታላችሁ። ያንን መንፈስ ላይ ስትሰብሩ ምድር ላይ ያለው ይስተካከላል። አሜን። ጦርነት የሚበዛባቸውን ቦታዎች በመንፈሳችሁ አስቡ። ለስንት ዓመት ጦርነት ሲያስተናግዱ እንደነበር ምድሩን አስቡ። ከኛ የተለየ ስጋ ለብሶ አይደለም። ግን እዛ ጋር ምነው ነገሩ ጠነከረ ካላችሁ አየር ላይ የሚሰራ አለቃ አለ። ደም የሚፈልግ ይመታ የሚል ሰው አለ። እዚህ ውስጥ ይመታ። እዚህ ሆኖ መምታት የሚቻል ይመስላችኋል? ታምናላችሁ? ይመታ ትላላችሁ? ይመታ። እጃችሁን አንሶ በናዝሬቱ ጌታ በኢየሱስ ስም አካባቢዎችን፣ ከተሞችን፣ አገሮችን፣ የኢትዮጵያን ዳርቻዎች አየር ላይ ሆኖ አለቃ ነኝ የሚል ደማፍሳሽ መንፈስ ከአየር ላይ የተመታ ይሆን። አሜን። አረፍ በሉ። አንዳንድ ከተሞች ሰላም ጥያቄያቸው ላይሆን ይችላል፣ ግን ከተማው ላይ ስትገቡ ገና የምታሸቱት ነገር አለ። ለምሳሌ አምስተርዳም ከተማ መጨባበጥ፣ ሳንዱች መብላትና መንገድ ላይ ዝሙት ሴክሹዋል ኢንተርኮርስ ማድረግ ምንም ማለት አይደለም። ከተማው ይሸታቸዋል የግልሙትና መንፈስ። ይህንን ለማስቆም የሚፈልገው ሰው በህግ አርቅቆ ማስቆም አይችልም። ወደ መውጣት አለበት፣ ወደ ሰማይ። ሰማይ ላይ እንዲደረግ የሚፈልገውን ነገር የሚሰራ መንፈስ አለ፣ ላይ ሆኖ ተቀምጦ አለቃ ነኝ የሚል። እሱ መንፈስ ሲመታ ሰዎች እጃቸውን አንስተው ንስሐ ይገባሉ፣ ከአመፅ ይርቃሉ። አንድ ሰው አሜን ግን አላለም። ልክ እንደዚህ ሆኖ አንዳንዱን ለጦርነት ያደርገዋል፣ አንዳንዱን ምድር፣ አንዳንዱን ለመተላለቂያ ያደርገዋል፣ አንዳንዱን ነፍስ የሚጠፋበት ምድር ያደርገዋል። ጠዋት ስትሰሙ እንትና ሞተ ነው፣ ተነሳ ሞተች ነው፣ እንትና ሞተ ነው፣ እንትና ተነሳ፣ እንትና ደሙ ፈሰሰ። ይሄንን ነገር የምትሰሙት ሰዎቹ መጥፎ ስለሆኑ አይደል? ሰዎቹን ሊድ የሚያደርግ መንፈስ አየር ላይ ሲሆን፣ አየር ላይ ሲገዛ፣ ያንን ገዢ መንፈስ የሚያስቆመው ከሌለ እልቂቱ አይቆምም። ለዚህ ነው አንዳንድ ነገሮች ለምንም አይመለሱም፣ በምንም አይታረቁም። ማጣፊያው ግራ ይገባል። መሪዎች እኮ እንደኛ ሰዎች ናቸው። አንዳንዱ ነገር ሶልቭ መደረግ የማይችል ይመስላል። በቃ ውትብትብ ያለ ነው። እንደዚህ ያወሳሰቡ ማን ነው ካላችሁ፣ አለቃ መንፈስ አለ አየር ላይ። እሱ ሲመታ መፍትሄ ምድር ላይ ይመጣል። አሜን። የገባው መንፈሳዊ ሰው እዚህ ጋር ማግኘት እፈልጋለሁ። እዚህ ጋር የገባው መንፈሳዊ ሰው እዚህ ማግኘት እፈልጋለሁ። በናዝሬቱ ጌታ በኢየሱስ ስም አየር ላይ እልቂትን ዲዛይን የሚያደርጉ ደም መፍሰስን የሚቀምሩ መናፍስቶች ከኢትዮጵያ አየር ላይ ይመታሉ ዛሬ። አሜን። ከኢትዮጵያ አየር ላይ ይመታሉ ዛሬ። አሜን። ከኢትዮጵያ አየር ላይ ይመታሉ። አሜን። አንድ ጊዜ በውጭ ያለ አንድ ሰው ስለዚህ ጉዳይ ገብቶት እየጸለይኳል ከመሬት ስልክ እንጨት
የሚበልጥ አንድ ሰው መጥቶ ፍቴ ቆማል ማለት እንደዚህ ነው የሚያነሳኛል እና እግሩ እንደዚህ እየተከተልኩ ሲሄድ ራስ ወደ ኋላ ልወርቅ ነበርል ርቀቱ አንድ ጥያቄ ጠይቀኛል ምር ምታወራውልኛል ከተማ የምናምን ምር ምታወራውልኛል መንፈስ ነው አላወቀም አለቃ መንፈስ ነው መነካካት ሲመምታት ሲጀምር ለካ ተነካክቷል መንፈሱ ሊታገል መምጣቱ ነው እቺ ከተማ የኔ ናት እንደወደድኩ ነው ማረጋት አላ መንፈሱ ይወላችሁ ምድር ላይ የምታያቸው ነገሮች ተቀላላ መንፈስ ዓለም ላይ ዲዛይን የሚደረጉ ነገሮች ናቸው ዛት ሷ አንተን ለጸሎት የሚያስነሳው የጸሎት ሰው ነህ ዛት ሷ አንቺን ለጸሎት የሚያስነሳው ነገር የሚገልጥልሽ ለዚህ ነው ሲጆቻችሁን አንስጥና ነገር ተገለጠልኝ በሉ ነገር ተገለጠልኝ ጮክ በሉና ሶስት ጊዜ ነገር ተገልጦልኛል በሉ ነገር ተገልጦልኛል ይህ የጨለማ ስራ በሉ ይህ የጨለማ ስራ ይህ የክፋት ስራ በሉ ይህ የክፋት ስራ ከጨለማ ዓለም ከጨለማ ዓለም የሚወሰድ የሚወሰድ ማንኛውም ማንኛውም ውሳኔዎች ውሳኔዎች ዛሬ ዛሬ በኢየሱስ ደም በኢየሱስ ደም ይሻራሉ ይሻራሉ አንዳንድ ጊዜ የሚጸልዩ ሰዎች ነገር የተገለጠላቸው ያሉ ሰዎች ባሉበት ከተማ ውስጥ ብዙ ችግር አታዩ በጣም ከገባው ብዙ ነገሮች ይበላሻሉ አንዳንድ ጊዜ ምናገረው እነት ነው ግን እነቷ መራራ ስለምትሆን ብዙ አልናገር ግን እጃችን ረጅም ነው በመንፈስ ዓለም እዚህም ሆነን እዛ ያለውን መስራት እንችላለን እዚህም ሆነን በዚህ አቅጣጫ ያለውን መስራት እንችላለን እዚህ ሆነን በዚህኛው አቅጣጫ ያለውን መስራት እንችላለን እዚህ ሆነን በዚህኛው አቅጣጫ ላይ ያለውን መስራት እንችላለን ለምን ርቀት መንፈሳዊ ዓለም ላይ ችግር አይደለም በመንፈሳዊ ዓለም ትላንትና የሚባል ነገር ጭሁና የለም በሉ የለም ነገም የሚባል ነገር የለም በሉ የለም ፍጥረታዊ ዓለም ላይ ነው አሁን ትላንትና ነበርኛ ጋር ዛሬ ደግሞ አለ አይደለ ነገ ደግሞ አለ ነገ ምንድነው ቀኑ ሰኞ ነገ ትላንት ምናም የሚባል ነገር በፍጥረታዊ ዓለም አለ በመንፈሳዊ ዓለም ግን ሁሉ አሁን ነው ሁሉም ነገር ምንድነው አሁን ነው አሁን ነው ሁሉም ነገር ደግሞ እዚህ ጋር ነው ያለው እዛ አይደለም ሲአንድ ሰው ጆቹን ያንሳ ይሄ ጃውን ሰማይ ገብቷል አሜን ሲአንድ ሰው ጆቹን ያንሳ ይሄ ጃ አሁን ምስራቅ ላይ ደርሷል አሜን አሁን ይሄ ጃ ደቡብን ይዟል አሜን ይሄ ጃ ወደ ሰሜን ተዘርግቷል አሜን ይሄ ጃ ወደ ምዕራብ ተዘርግቷል አሜን በመንፈሳዊ ዓለም ከጣራ በታች የሆነችው እቺ እጅ የትም ትደርሳለች አሜን አንሱ እጃችሁን በኢየሱስ ክርስቶስም የኢትዮጵያን ሰሜን የኢትዮጵያን ምዕራብ የኢትዮጵያን ምስራቅ የኢትዮጵያን ደቡብ ይዞ አየር ላይ እልቂት ዲዛይን የሚያደርግ የሚወስን መንፈስ ከአየር ላይ እንዲፈጠፈጥ አዘዝናው አሜን በጌታ በኢየሱስ ክርስቶስ ወገቡ እንዲሰበር አዘዝናው አሜን ኃይሉ እንዲመታ አዘዝናው አሜን ወጋው በጌታ በኢየሱስ አሜን አንድ ሰው ጮሆ ፍራስ ይበልባካችሁ ፍራስ እግዚአብሔር እንደዚህ አለ እስራኤል አትፈርስም አለ ድልድይ በድልድይ ላይ አትሆንም ምክንያቱም አንድ ሰናክሬም የሚባል የሶርያ ንጉስ አፈራርሳታለሁ ብሎ ዛተ ነው የሚለው መጽሐፍ ቅዱስ ይናገራል ዛቻውን ግን እግዚአብሔር በአንድ ቃል ነው የመለሰው ምን በሚል አትፈርስም ነገር ግን አለና የዛተውን ንጉስ ባፉ ሉጋ ማገባሉ በመጣበት መንገድ እኔ ራሴ መጣበታለሁ አለ ምን ማለት ነው የመጣበት መንገድ አመጽ ነው እኔ ራሴ በዚሁ በመጣበት አመጽ ፈረስ ላይ ሉጋም የሚገበው ለምንድን ነው መሪ ነው አይደለም ወደዚህ ከነዳው ወደዚህ ይሄዳል እግዚአብሔር እንደዚህ አለ በዚህ ጣላት ላይ በአፉ ሉጋም አገባለው አለ አሜን እንደዚህ መጣለው ሲል ሉጋሙን ወደዚህ አረ ጠምዝሽ አሜን እጃችሁን አንሶ ዛሬ በኢትዮጵያ ጣላቶች ላይ ሉጋም ገባላቸው አሜን በመድሪቱ ጣላቶች ላይ ሉጋም ገባ አሜን እግዚአብሔር አምላክ ወደ ፈለገው ያዞራዋል አሜን
በኢየሱስ ስም አሜን አሜን። ኢየሱስ ክርስቶስ ይባረክ አሜን። አንድ ሰው ጮሆ አሜን ይበል አሜን። ዛሬ ነገር እንደተገለጠለት ሰው በኢትዮጵያ አየር ላይ የሚሰራ የሰላም ትንፋሽ ትንቅንቅ ያደረገ መንፈስ አሁን የእግዚአብሔር ቁጣ በላዩ ላይ ወርዷል አሜን። የእግዚአብሔር እሳት በላያቸው ላይ ወርዷል አሜን። አያለሁ አሁን እየነገርኳችሁ የእግዚአብሔር መንፈስ አይኖቼን ከፍቶ በመስኮት ውስጥ የማየውን ራእይ ልንገራችሁ። እግዚአብሔር አምላክ ሁሉንም እጅ ለሰላም አስነሳለሁ ብሏል አሜን። ሁሉንም ልብ ደግሞ ለሰላም እቀይራለሁ ብሏል አሜን። እግዚአብሔር አምላክ በመድራችን ላይ እንዲህና እንዲህ ያረጋል አሜን። አምላኬ ይሄንን ያደርጋል አሜን በሉ አሜን። በዚህ ተቃርኖ የሚነሳ ጠላት ሁሉ ዛሬ ዊከርስ ረግመናል በኢየሱስ ስም። አይችሉም፣ አይሳካላቸው፣ አይችሉም፣ አይሆኑም በኢየሱስ ስም አሜን በሉ። አንድ ሰው አሜን። ስጆቻችሁን አንሱና እግዚአብሔር ሆይ በሉ። እግዚአብሔር ሆይ ምድሬ በሉ። ምድሬ ዛሬ አሁን በመጸለየው ጸሎት ታርፋለች። አለቆቿ ያርፋሉ። መሪዎቿ ያርፋሉ። ነዋሪዎቿ ያርፋሉ። ባለጠጎች ያርፋሉ። ድሃ ያርፋል። አባቶች ያርፋሉ። እናቶች ያርፋሉ። ታናናሾች ያርፋሉ። እግዚአብሔር ለምድራችን በሎ ረፍት ያደርጋል። ረፍት ያደርጋል። አሜን። ኢየሱስ ይባረክ። የጠላት ኃይል ይመታል። እግዚአብሔር በነጌዲዮን ጊዜ ምድሪቱን እንዳሳረፈ በነያሱ ጊዜ ምድሪቱ አረፈች እንደሚል ከጦርነት ከነውጥ ከእልቂት ከስቃይ ከድህነት በኢየሱስ ስም ምድራችን ኢትዮጵያ ታርፋለች። አሜን። አንድ ሰው ጮሆ ታርፋለች ይበል። ታርፋለች። ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አንኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ